happy goodness. And she's in the salon. Yeah. Let me see. Yeah. Woo. But Korean music, I know them with the messes. K-pop. Yeah. የጎረቤት ውሻ አይቶ ይወዳል ግን ይፈራል። ጎረቤት ከመሄዳችን በፊት መስሪያ ቤት መጥቼ ቶሎ ቦክስ አንፓክ አደርጋለሁ ምልክ ነገር አለኝ ነይ እና እዛ ትንሹ ቦክስ የምታዩት እንትን ነው የወንዶቹ ላይን ነው የሰራሁት። ግን እስቲ ቆይ ራሴ ከፍቼ ማሳይ ነገር ካለ አሳያቸዋለሁ። ቃውን ስካውን ገና ሁሉንም አልከፈትኩም። ግን ይህን መጣ። ይሄ ለወንዶቹ አይደለም ለኪዩፋ የተሰራ ነው። You like? Yes, I do. Nice. Thank you. I like it. It's confiscated. Look. And there's a tough nugget. Thank you, Lenyal. Okay, I have more to try. Nah. Look. Even better ones. That's the back yard. It's the back yard. Oh, yeah? That's the back yard. Fantastic. Oh. Yeah. Oh. Yeah. It's cool. Yeah, cool. Yeah. Nice. Cool. Yeah, cool, huh? Yeah. So we're going to be here, no? Amsterdam. No, here. Chica? Wow! It's a sticker! Let's sticker! Oh, okay. For Papa. Flavor. Oh, okay. It's cake. That's great. Is it? I love it. So, yeah. Wow, my auntie. I like. Relax. Relax. Okay. What the hell am I in this connection for kinder? I'm like, I'm so very long, hella long look. And I can't even hold my little sick, no. And I can't hold my little sick. እስቲ ያሳይን። ዋው! ፀጉርሽን ተቀረች። ይሄ ፊት ለፊቷ በጣም ረጅም ነበር። እሱን ያስቆረጥኩኝ። ከኋላና ማለት እዚህ አንገቷ ውስጥ ብቻ ሌላ እንዳለ ነው። እና ደግሞ obviously show me. Yes. Show me your hair. Nice. Nice. ማነው ሊተኛ? ማነው የሚተኛ? አይ አንቺ ልትተኝ ነው? ያ ቀስ በይ እንዳትወጪ። እና ነገ ምን ትለብሻለሽ? ሹራብ ከስምሽ ጋር? ዋው ዋው! የአንቺ ስም ነው እኮ። ይሄ ማሽን አሳይቻችኋለሁ ከዚህም በፊት። ወተት የሚሰራላት ማሽን ነው። ከዛ ቆይ እንዴ ማለት ቆይ ይሄን ሁሌ ውስጡ አረግበታለሁ እንዲወፍር። ቆይ እሷ ለመዝጋት ትፈልጋለች። ጎበዝ ያ ጎበዝ። በቃ ቁጭ በይ።
በቃ ልጆቹ ተኙ። ሁሉ ቀን እንግዲህ እዚህ ነው ማታ። ኮሮና በኖር ይሄኔ ቲሞቹ ጋር ተጫዋቾቹ ጋር እየሄድኩኝ አሳያችሁ ነበር፣ ግን ይሄ ነው የኔ ሪያሊቲ በየቀን አትሊስት ለዚህ አመት። ኤኒዌይ ኦንላይን ቀጠሮ አለኝ አሁን። ይሄን አይፎን ባይ ዘ ዌይ አዲሱ አይፎን 12 በጣም ነው የወደድኩት። አይ ላቭ ኢት፣ ትልቅነቱ ሁሉ ነገር አይ ላቭ ኢት። እኔ ከአዲሱ ሶሻል ሚዲያ ማኔጀር ጋር አወራለሁ ቢካዝ ሁለት ሳምንት እንሞክር ብለን ነበር። ሁለት ሳምንቱ አለፈ። ይታያችሁ ከነገርኳችሁ ሁለት ሳምንት አልፈዋል። ስለዚህ እስቲ እንዴት ነበር ምናምን ሁሉ ነገር ኢቫሉዌት እናደርግና መቀጠልን ወይንም ያለመቀጠልን እንነጋገራለን። ኦ ባይ ዘ ዌይ ረምኮ እዛ ቁጭ ብለዋል። ቺርስ። ሶ አይ ላይክ ዴር ማርኬቲንግ ስትራቴጂ። There's a lot happening, you know, there's a lot of posting, even posting from other people's content, you know. They also